حكم التواجد الأمني الجيد على الشوارع الرئيسية متابعة الحالة الأمنية بشكل عام نأكد على الانتقال السريع للبلاغات استلمت بنقرات لي نجات الحمد لله الحمد لله مسكانا لانتا يهون يا مولا السلام عليكم ورحمة الله وبركاته ماتم زاري تدست كدستا بحياتي تدست كم عايتي وماك اي مثلين ወበረካቱ እዚህ ጋር 3173 ሰዎች 173 ሰዎች አላችሁ ሁላችሁም ተጠንቃችሁ የነበራችሁ አልሐምዱሊላህ እህታችን ተይዛለች ህግ ነው እ አጁዛ አንቺ ለሷ ብዬሽ እያለቀሽ ነው እኛ እኮ አይማንም ያንቺ የማንም አይማኖት ይሁን አይማኖት ላይ ቀልድል ደስ ብሎኛል ከስራ ወጥቼ ድራይቭ ወደ ቤቴ ያረኩኝ ስከፍት ነጃ ተያዘች ሚዲያው ወታያዘች ተቀውጦላችኋላችኋለሁ የእስልምና እምነት ተከታይ የሆኑ ደሞ እህት ወንድሞቻችን አያገባችሁም ስለኛ የፈለግነ ብናረጋት እንደፈለግን ብንላት ምንም አያገባችሁም ያላችሁ ነበር እና አውነስ ነው እኔ መደግፋችኋለሁ ማንንም ይሄንን ቪዲዮ ባልፎ ደስ ይለኛል አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች እንዴት ናችሁ ሰላም ናችሁ አልহামዱሊላ ዛሬ ደስ ብሎኛል ከስራ ወጥቼ ድራይቭ ወደ ቤቴ ያረኩኝ ስከፍት ነጃ ተያዘች ሚዲያ ወታያዘች ተቀውጦላችኋላችኋለሁ ይገርማል በጣም ነው ደስ ያለኝ እና ቤቴ ከፈት አርኬ ስገባ መሳው ምግቡ ተዘጋጅቶ ቆይ አልኳት ለባለቤቴ አሁን መጀመሪያ ማስተላልፈው መልእክት አለ ምግቡ ይቆየን ብዬ ነው ወደናንተ የመጣሁት ነጃት ታያዘች የላየ መረጃ ይጭላችሁ መጥቻለሁ በመያዟስ ማን ደስ ብሎታል ማን ቅር ብሎታል ሚለውን ደሞ ተሰማላችሁ ቅርም ያላችሁ አሉ ደስም ያላችሁ አሉ ግን አላህና መልእክተኛውን ተሳርባ በቀላሉ አንፋታትም ስለዚህ ነጃት ተይዛለች ቪዲዮዎች አሉን ፖሊስ ይዛት ምን ሲል እሱ ቪዲዮ አብረን እንመለከታለን እስኪ ማን ደስ ብሎታል ማን ቅር ብሎታል ቪዲዮ አይተን እንመልከት ከኛ ጋር ሁኑ ላይክ ማድረግ አትርሱ ቼክ አው በማይመጣበት ነገር ነበር የመጣችሁ መያዝ ስለነበረባት አው ተይዛለች አልহামዱሊላህ ረብል ዓለም አሰላሙ አለይኩም ወራህመቱላሂ ወበረካቱ ላችሁንም ሰላም ብያለሁ በዲን አልእስላም ተቀልዶ በነብያችን ሰለላሁ ዐለይሂ ወሰለም ተቀልዶ የሚታለፍ የለም ከዛ በላይ አረ ለምን እዚህ ጋር ሷ መያዝ ስለነበረባት ባደረገችው ድርጊት ማግኔት ያለባትን ፍርድ ልታገኝ በተገቢው መንገድ በቁጥጥር ስር ወላለች ዋናው ነገር ግን ቀሪዎችስ ከሷ ባልተናነሰ ሁኔታ ምላሳችን በሰው ሃይማኖት ላይ መንዘራ የተለያየ ነገሮችን እናስተላልፍ እኛሳ ዋጋችንን ማናገኝ ይመስልናል አይቀርም እናገኛለን ማግኘት ባለብን ሁኔታ ሁሉ እናገኛለን ብዙዎቻችሁ ፉከራ ብቻ መስሏችሁ ነበር አይደል ሚታለፍ የለም ይሄ ማለት ለኛ የመጨረሻው ደረጃ ቀይ መስመር ነው ያለፈችው ያልነው በመክንያት ነው ከዚህ በላይ ለምናችን ምን እናደርግበት እንቃቄ እናደርግ አሁንም አጁዛ አንቺ ለሷ ብዬሽ እያለቀሽ ነው እኛ እኮ አይማንንም ያንቺ የማንንም አይማኖት ይሁን አይማኖት ላይ ቀልድልም አንቺ አሁን እያለቀሽ ነው ለሷ ብዬሽ እኛ ደሞ ያለቀስተውና አንገቱን ቆርጥ እንሰጣለን ለአይማኖት ማለት ነው ወላሂ እሷ ማለት ነው ይሷን ቦታ ያለሽ ቢያቀኝ والله ይዳሉ እኔ ግዳ ነው አለው እኔ ግን አላቀም ምን ያረጋል ትጉላ ቆማጣ ይቃማይ መለኝም ይሷ ቦታ አላቀም አንቺ ያለቀሽ ነው አሁን ሶፍት ያጨረሽ ነው ቆይ ሶፍት ሊጨመረሽ እንዴ ልስጥሽ ሶፍት ወይ ከፒ ልስጥሽ በሶ
በኬፕ ትጣራጋለሽ ፍትሺ ማለት ነው። አቻ አታለቅሽ። ኡፍ አንቺ ምን እሷም አንድ ነው ለሷብ ይያለቅሽ ነው አንቺ። ኩም ወራህመቱላሂ ወበረካቱ መቼም ዛሬ የተደሰትኩት ደስታ በሐያት የተደስችም አይቼውም ማቃይ መስለኝም። አልহামዱሊላህ ረብል ዓለሚን ሱም አልহামዱሊላህ አላሁ አክበር አላሁ አክበር አላሁ አክበር ነጃት አላህ በፈቀደው ሰዓት እንግዲህ ፖሊስ በፖሊስ ተይዛለች። አልহামዱሊላህ ረብል ዓለሚን ሁለት ሶስት ቀን ሙሉ ሙስሊሞችን ያስለቀሰው ከሌላ እምነት ተከታዮች ደግሞ ትችትን ብዙ ነገር ያስተነዘረው የነበረው ጉዳይ እልባት ተገኝቶለታል። የኛ የነበረው ወደ ህግ ማቅረብ ነበረ። አላህ Subhanahu Wa Ta'ala ደግሞ ፍርድ የሱ ነው ያላህ ነው ወደ ህግ ቀርባለች። አሁን ፍርዱን ደግሞ ካላህ ነው የምንጠብቀው። የሱ ውሳኔ ነው የሚሆነው። አማኙ ማድረግ ያለበትን ነገር አድርጓል። ዲኑን ለመጠበቅ ማድረግ ያለበትን ነገር አድርጓል። ካሁን በኋላ ምንም አይነት ቪዲዮ እንዳትሰሩ በሷ ጉዳይ ላይ በቃ ጉዳዩ ኦሬዲ ስለተቋጨ ምንም አይነት ቪዲዮ ሙስሊሞች ምንም አይነት ቪዲዮ ምንም አይነት መልስ እንዳትሰጡ። አማና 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 አልহামዱሊላህ ምድርና ሰማይን በፈጠረው አላህ Subhanahu Wa Ta'ala ስታላግጥ ረሱሉን ሰለላሁ ዐለይሂ ወሰለም ስትሳደብ ምንም ያልተሰማችሁ ለሷ መያዝ የተሰማችሁ ሰዎች በጣም ነው የምትገርሙት። አላህ Subhanahu Wa Ta'ala የፈጠራችሁን ጌታ እንደዛ ስታብጠለጥል ጸጥ ያላችሁ ሙስሊሞች በጣም ነው የምትገርሙት። አላህ ይሂዲኩ ሲከተል ደግሞ ማለት ነው እናንተ ሙስሊሞች ገዳዮች ናችሁ እምትሉ ሰዎች ማለት ነው ምንም በማይመለከታችሁ ነገር አትግቡ። ስንቴን እናገር አይገባችሁም እንዴ እናንተ እንደርጎ ዝንብ ጠለቅ አትበሉ አያገባችሁም። በቃ አትግቡብን አልደረስንባችሁም አትድረሱብን። እጅቷ የእጇ ማግኘት አለባት። ትገደል ማንም ያለ የለም። አንዳንድ ሰዎች በኮሜንት ትገደል ይላሉ ግን የተናገረችው ነገር እሷ የእጇ ማግኘት አለባት። خلاص አለቀ። እዚህ የመጣችሁ አትልከስከሱብኝ በጓደኞቼም ስር እየመጣችሁ አትግራችሁ ላይ አንዳንዴ እሷ መሰራቸው ቪዲዮዎች አንዳንዴ ስክሮል ሳደርግ ይመጣልኝ ነበር በፊት እንዳለ ስድብ ብቻ ስድብ። ነጃት የምትባይ ልጅ ስነ ስርዓት ሊኖርሽ ይገባል። በነገራችን ላይ ነጃት ከሁለት ሰዓት በፊት ተይዛለች ግን እኛ ከነጃት በጣም ብዙ ትምህርት ነው መማር ያለብን። ሌላ ሀገርም ሳውዲም ሆነ ሌላ ሀገርም ሆነ የማንንም እምነትና ብሔር ባንሰድብ ሁላችንም በአንድነት ማንንም ሰው በፈለገው ነገር ማመን ይችላል። እቺሉ የገዛ እምነቷን ነው የተናገረችው። እቺሉ በኮመንት ተሳስተ ነው በኮመንት ሰጥቷት አሳሳቷት። እኛም ማድረግ ያለብን ኮመንት እንኳን ሲሰጠን ለዛ ኮመንት መጥፎ ቃላትን ባንናገር ነገ ላይ ደርሶ ዋጋ ስለሚያስከፍለን ማለት ነው። ለዚች ልጅ ጸሎት እናርግላት ፍርዱ እንዲቀለላት ማለት ነው። ምክንያቱም ደጅ ላይ ቆማ መጠብቀና ስላለቻት እርግጠኛ ነኝ ሙስሊም እህቶች ወንድሞች እውነት ጨክኖባት ሳይሆን በዲናቸው ስለመጣች ነው። እነሱም ተጠያቂ ናቸው። ዲናቸውን ካላስከበሩ እነሱም ተጠያቂ ስለሚሆኑ ነው። በእነሱም መፍረድ አንችልም። ግን ከዚች ልጅ ላይ እኛ ትልቅ ትምህርት ነው መማር ያለብኝ ማለት ነው። ስለዚህ ነጃት የእስልምና እምነት ተከታይ የሆኑ ሰዎች ነብያችንን አላህን ተሳደበችብን ብለው ነው የከሰሷት የጮህባት የተንጫጩባት አይደለም። ስለዚህ እነሱ ደግሞ ነብዩ መሐመድን የተሳደበ አላህን የተሳደበ ምን ይሁን ሚል የራሳቸው ህግ ይኖራቸዋል መተዳደሪያ ደንብ። በዛ መሰረት ቅጣት የሚፈልገው ቅጣት ቢደርስባት ምን ቢልባት እሱን የምትወስደው ራሷ ናት። እንግዲህ እንዳያችሁት ነው። ግን አንድ ክርስቲያን ወገናችን ደስ የሚል መልእክት አስተላልፏል። እቺ መልእክት ስሟት አዳምጧት። አንዳንድ መጥፎ እንደሚናገረውም ሙስሊም ወንድሞቼ እህቶቼ ጥሩም አለ። ስለዚህ እሱን ምንስማው በጣም ነው ደስ ያለኝ። ስነ ስርዓት አደባለው አነጋገር ነው ልጅ የተናገረው። እንግዲህ ሰምተን እንምጣ። ማንንም ይሄንን ቪዲዮ ባልፎ ደስ ይለኛል። የኦርቶዶክስ ልጆች በማገባችሁ ባትገቡ ደስ ይለኛል። በተለይ ትላልቅ ፍሎር ያላችሁ በጣም እናከብራችሁ። ዛሬ በነጃት ጉዳይ ገባችሁት ይሄ የኡስታዞች ስራ ነው። እናንተ ምን አገባችሁ? ምንም ታውቁት ነገር አለ? ሳራን ጨምሮ ስታወቁ ነበር። ጓደኛሽ ልትሆን ጓደኛ ልትሆን ትችላለች። ሲሆን አሳልፎ ለኡስታዞች ሰጣው እነሱ በእናንተ ፍሎር ወይ አካውንት ገብተው ነው ሊያወሩ የሚገቡ። በማርያም እንዴት ይባላል? ነውር ነው ሼም ነው። ወደ ላይ ወደ ስር ትላላችሁ ትለምናላችሁ በአላህ ትላላችሁ
ፕሊዝ አንዳንዴ ነገ ላይ እኛ ጋር ተመልሶ የሚመጣን ነገር ባታደርጉ ጥሩ። አንዳንድ ሰዎች እኔ ኒንጃ ነኝ በጣም እናከብራችሁ ዝቅ ብላችሁ አያለሁ። ትናንት ፍሎር ያለው የሚገራርም ስራዎችን እየሰሩ ትናንት ፍሎር ደሞ ያላችሁ ነውር እናፍልበትን ነገር ዝቅ ምንልበትን ነገር በማገባ ለምን እንገባለን ነገ ምን እንጠየቅበትን ነገር ለምን እናደርጋለን? በዛው ልክ የሚገራርም ነገር የሚሰሩ ኦርቶዶክስ ልጆች አሉ። እነሱን እንኳን አንዳንዴ በእምነት ጉዳይ ላይ ሲሆን ማማከር ያባል። ግን እኛ በሙስሊም ነገር ላይ አያገባንም። እንደውም በዚያ አጋጣሚ ሙስሊም እህትና ወንድሞቼን በጣም አከብራለሁ። እላፊ ቃል እንኳን አልፎም አጠናቀው አያገባሽም ፐርሰናል ነው የነገሯት። እና እንደውይት ነው እንደውይት አርገው ነው የጀመረች መሆን የለበትም አያገባንም እኛ ይሄም ነው ጉዳይ ነው። አንዳንድ የሚባል አንድ አባባል አለ የድሮ አባባል አማቱን ጋርዶ እናቱን ያስፈጭ እናቱን ትቶ ለአማቱ ይነጭ ምናም የሚባል ነገር አለና ይሄ መሆን ጠቅላላ መሆን የሌለበትን ጥፋት የተሰራው በቃ ዳግመኛ እኔ ይሄ ሜቢ የመጨረሻም የመጀመሪያም ቪዲዮ ይሆናል። እኔ በኦርቶዶክስ ማለት ነው ይመጣ እንግዲህ ይቀር ወደ ኋላ አለ እኔ ዛሬ ቢነካ ጎሳዬ ቢነካ ምንም ቢነካ ቦታ የለኝም። ይሄ የእምነት ጉዳይ ግን ምንም መደራደርበትና ቦታ መስጠት አይደለም። ስለዚህ ማንንም እንደተራ ክር እዚህ ላይ አንጠልጥሎ ገብቶ ሲያጨማልቅ ሳይ በጣም ተላላ የእምነት ድርሻ የራሱ የሆነ ዋጋ አለ እና ተከበሩ። ሌላ ነገር አይደለም ተከበሩ ልካችሁን ወቁ። እንደሰማችሁት ነው ወንድማችን የተናገረው ነገር። እንግዲህ ሁላችንም ምን ጊዜም ቢሆን በሰው ሃይማኖት ጠልቅ አንግባ። እቺ ልጅ አጥፍታለች ጥፋቷንም ቅጣቷንም ታገኛለች ተይዛለች። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን ያ መውላ። በዚህ ቪዲዮ ሰናበታችኋለሁ። ግን የነገ ቪዲዮ ደግሞ ዛሬ ደስተኛ ሆኜ ነው ያያችሁኝ። የነገ ቪዲዮ ማቀርብላችሁ በጣም ያሳዝን ቪዲዮ ነው። በጣም ያሳዝን ቪዲዮ ነው። ዛሬ ፊቴ እንደዚህ ፈገግ ብሎ ነገ ግን አዝኜ ልታዩኝ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ። ሰላም ፍቅር ጤና እመኝላችኋለሁ። እኔ ወንድማችሁ ሙባረክ ሰላም አለይኩም።